ሚያራርቀን ይሄ ስለሆነ ማለት ነው እና ሚያራርቀውም አንዱ ይሄ ነው አሁን ከመንግስት ይበልጥ ለዚህ ሀገር ስጋት እየሆናችሁ ያላችሁት የፖለቲካ ፓርቲዎች ናችሁ ካለምንም መንግስት ይሻላል አሁን ስጋቶቻችንን ስታነሱ በተለይ እነዚህ የሚፈሩት ትፈራራላችሁ ግልጽ ነው የሚፈሩት ፓርቲዎች ህዝብ መርጦ ቢያመጣቸው የመቀበል ብቃት አላችሁ ወይ ሌሎቻችሁ እሱንም አብራችሁ ይሉ እዚ ያግንቻል ለቀጥል እሺ እሺ በዚህ ኮንቴክስት አው ጥሩ እንደዚህ ማል ማል ላይ እንደዚህ ሼፕ ታደርገው ጥሩ ነው ለመወያየትም ያመቻል እኔ አሁን አንድ ማየው ችግር ሁለት ነጥቦች አነሳለሁ ከምርጫውም ጋር የተያያዙ ናቸው ሁለቱም አንድ ማየው የሚመስለኝ ችግር ያለ ሁሉ ነገር በተመቻቸበት ነው መወዳደር የምንፈልገው አሁን የተለያየ ሐሳብ ሲሰጥ እማነበው ነገር ሁሉ ነገር ቀድመ ሁኔታ አስቀምጠን ነው መንገበው የትም ማለም እንደዚህ ሊሆን አይችልም የትም በቃ በሰው ነባራዊ ተፈጥሮ እንደዛ የተመቻቸ ነገር ውስጥ ተወዳድሮ ፍትሃዊነት ባለው መልኩ ሊኖር አይችልም አሜሪካ እኮ ዛሬ ዶናልድ ትራምፕን ኢምፒችመንት ያደርጋሉ እኮ ራሺያ ኢንተርፌር አድርጋለች ብለው ማለት ነው so perfection li nor aychilim adellem perfection close to perfection li nor aychilim yikirta adellem fitsum yihone mirchal inaderg fitahawi na netsa yihone leza yetetega ankwan madreg ba afrika huneta betam ikebdal realistic mon allebin men maletno realistic sinhon wedeza lemekreb wede teshalo lemetegat እኛ በዛ ውስጥ የሚኖረንን ሚና በሂደት ማሳካት ነው እንጂ ሂደቶቹ ላይ መጀመሪያ ቀድመ ሁኔታ አስቀምጠን ግቡን ለማከናወን መፈለግ ስህተት ነው የሚመስለኝ እኔ በበኩሌ ምክንያቱም በኢትዮጵያ ታሪክ ውስጥ የተለያዩ መንግስታት ሲለዋወጡ በተለይ ከአጼ ኃይለ ሥላሴ ወይም የመጨረሻው ንጉስ በኋላ የነበሩ የፖለቲካ ትርክቶች ፍጹም እርስ በርሳቸው የሚቃረኑ ናቸው ስለዚህ እነዚህ በአንደኛው ላይ ተመስርቶ አንደኛው ስላልተገነባ አንዱ አንዱን አፍርሶ ስለተገነባ አሁን የተለያየ ቁርሾ አለ እንዳልከው ቀደም ምንፈራራለን በቃ ያፈርሳል ብሎ ግን ላፍረስ ብሎ ተወዳድሮ ወይም ልገንጠል ብሎ ተወዳድሮ ድምጽ ካገኘ እሱንም ቢሆን አኮሞዴት የሚያደርግ የምርጫ ስርዓት ለምንድነው በሂደት መገንባት ውስጥ ማንገባው for example እሳቸው ቀደም አነሱት በጣም ጥሩ ሐሳብ አንስተው ነበር የማጆሪቲ ቮት የሚባለው ነገር ለኢትዮጵያ ኮንቴክስት ይሰራሉ ወይ ሁሉንም አካቶ ሊይዝ ይችላል ወይ ለምንድነው ፕሉራል ማኖ ፕሮፖርሽናል ማንጠቀመው ቀደም እንደተባለው የምርጫ ወይም የፓርላማ መቀመጫውም ለምንድነው ማይጨምረው ዛሬኮ ኢሃዲግ 83 ላይ ስልጣን ሲይዝ ያለው ህዝብ አይደለም ያለው በጣም ይፍታዊ ነው እሱ በራሱ ስለዚህ እነዚህ ነገሮች ግን እንደ ቀደመ ሁኔታ አስቀምጠን እነዚህ ካልሆኑ ምርጫው በቃ ፍታዊና ነጻ ሊሆን አይችልም ብለን እንደ ቅድመ ሁኔታ ከመስቀመጥ እነዚህን በሂደት ውስጥ እየፈታናቸው ለምንድነው ማን ሄደው ያንንስ አታይ ለምንድነው ማንወስደው የሚለው ነው ይሄንን እንደ ጥያቄም እንዳስተያየትም ብትይዙት ስትመለሱበት ኢንካውንተር የሚያደርግ ሌላው ግን አንድ መሰረታዊ ነጥብ እኔ ቀደም እድሉ እስኪደርሰኝ ነው ዝም ያልኩት እንጂ የተሳሳተ ግንዛቤ ተፈጠረ ይመስለኛል የአዲስ አበባ ከተማ አስተዳደር የምርጫ ጊዜው ቢያልፍም የፌደራል መንግስቱ ግን ስልጣኑ አላለፈም የአዲስ አበባ ከተማ መስተዳድርን ደግሞ የፌደራል መንግስቱ ስልጣኑን ተጠቅሞ ማራዘም ይችላል የወቅቱን ይነል ስለዚህ ህጋዊነት አለው ይሄ ህገ መንግስት ተጽፏል የሚባለው ነገር ስህተት ነው ህጉን ካለማየት ነው ይልቅ ህጉ ችግር አለበት ማለት ያስማማኛል እኔም የአዲስ አበባ ቻርተር ፍጹም ለአዲስ አበባ ህዝብ ማንዴቱ ፖሊሱ እኮ ለከንቲባው ይታዘዝ ለፌደራል መንግስቱ ክሊር ሆኖ የተቀመጠ ነገር የለም ዛሬ ፖሊሱ የሆነ ነገር ሲያጠፋ አዲስ አበባ ውስጥ ጣት ምን ተጠቁመው የከተማ መስተዳድሩ ላይ ነው ነገር ግን ፖሊሱ በተመሳሳይ መልኩ ለፌደራል ፖሊስ ይታዘዛል ማን ነው ማንዴቱ ያለው ለአዲስ አበባ እሱ ቻርተሩ ህጉ ይሻሻል ማለት ችግር አለበት ማለት አንድ ነገር ነው እናርግና ህገ መንግስቱ የአካባቢ እና የወረዳ ምርጫን ለማራዘም ይፈቅዳል ወይ ነው ጥያቄ ለፌደራል መንግስት ስልጣን ሰጥቷል ምንም ግልጽ እንዲሆን ስልጣን ሰጥቷል ክፍተት የለውም እሺ እሱም በህግ ህገ መንግስት ነው የምናወራው እኮ አሁን አይፈቅድም እንለው
እሺ ምንድነው የቱ ጋር ነው የማይፈቅደው ምን ብሎ ነው የሚከለክለው እኮ እሱ ማስቀመጥ ልክ ነህ እሱ ጥያቄ ልክ ነው ግን እሱን እንዲያስቀምጡትና እኔ ውስጥ እኔ ስላላየሁት የተራዘመበት አግባብ ልክ አይደለም እስቲ የታለ ልክ ያለው በመረዳት ዝም ብሏል ህዝቡ ግን ልንቀበለው እሺ እኮ አይ የታለ በዛብ ይቀመጥ ማለት ነው ቤት ናቸው ይሰጣል እሺ አሳብ ግን አንጨረስ አይ አዎ አንዳንድ ጊዜ ክርክሩን ሰብስታንቲቭ ብናረጋው የሞራል ያሎነ እንትን ውስጥ እንዳንገ የሞራል ክርክር እንዳይሆን ምክንያቱም የህዝብ ተወካዮች ምክር ቤት የፌደራልም ሆነ የክልሎች በየአምስት አመቱ ይካሄዳል ዴድ በቃ ይሄ ነው ህግ መንግስቱ እሺ ቆይ እኔ ይሄን ልለፈው ሌላም ሰው ሀሳብ ስለሚሰጥበት ሌላኛው ደግሞ በጣም ስህተት ይሆን ያለው አሁን የተጠራጣሪነትን መንፈስ ውስጥ መልሰው ሊከቱን የሚፈልጉ አስተሳሰቦች አሁንም ያያየን ነው ምን ማለት ነው እየተጠራጠርን አሁን አናምነውም እሺ ኢሃዲግን አናምነውም ወይም አሁን ያሉትን አስተዳደሮች እሺ አናምናቸው አናምነውን የሚለውንስ እንዴት ነው ምናምነው የሽግግር መንግስቱ ይመስረት ቢባልስ እንዴት ነው ተማምነው የሚሰሩት አሁን ያለውን አምኖ በዛ ሂደት ውስጥ መፍሰስ ካልተቻለ አሁን ያለውን አፍርሰንማ እንዴት ነው ምን ተማመነው ሌላው ነጥብ ደግሞ አሁን ችግር አለሽ የተለያየ ኢንተረስት ስላለ ችግር አለ ግን ይሄ ችግር ጭራሽ ደግሞ የመንግስት አካል ሳይኖር አሁን መንግስት እኮ እንግዲህ ሰላም አላስከበረም ይያልን ነው የመንግስት አካል እንዳለ መዋቅር አፍርሰን የሽግግር መንግስት ስናቋቁም እንዴት አድርገን ነው ከዚህ የከፋ ችግር እንደማይመጣ እርግጠኛ ምን ሆነው ያኔ የሽግግር ወቅት ጊዜ አትሊስት ኢሃዲግ የነበሩት ሰራዊት አለ ስለዚህ ሰራዊቱን ተጠቅሞ ምናምን የሚወጋውን ወቅቱ የሚመተውን መጥቶ በራሱ መንገድ ሰላምን አስከብሯል እንደዛ ማድረግ የሚችል የጸጥታ አፓራተስ አለን ወይ የጸጥታ መዋቅር አለን ወይ አንዱ ጠልፎ ድጋሜ ሌላን ባገነን እንደማይመጣ ምንድነው ማረጋገጫችን አሁን እኮ ይያንዳንዱ ሰው ልብ ትርታ ያያየን ነው የዲሞክራሲ ባህላችን ላይ ጥያቄ አንስተናል እዚ ያለን ይያንዳንዳችን ለዲሞክራሲ ቀናይነን ወይ የምር ያ ለምምዱስ አለን ወይ ቶሽ ቀናይነን ፍላጎት አለን ግን ለምምዱስ አለን ወይ የሌላውን ሐሳብ benefit of doubt እንሰጣለን ወይ ልክ ሊሆን ይችላል ብለን ስንሰማ ሌላውን ከዛ ውስጥ ወስደን ሐሳብ የራሳችንን እናዳብርበታለን ወይ ያንን ራሳችንን መጠየቅ አለብን ስለዚህ መተማመን የሚጀምረው አሁን ካለው ነገር ላይ ነው እንጂ በኋላ ነው ምን ተማመነው የሚለው ነገር እንደሆነም በኋላ ለመጠፋፋት ምቹ ሁኔታ ነው ይፈጥራል ወቅቱን ተጠብቆ ቢካሄድ ቢካሄድ በሂደት ውስጥ እነዚህ ቅድም ያልኩን ቅድመ ሁኔታዎችን አመቻችተን ሳይሆን በሂደት ውስጥ ያመቻቸን የተሻለ ሀገር መገንቢያ ብናረገው ምርጫውን ጥሩ ድል ነው የሚል እምነት ነው ያለኝ እኔ ሁለት መጥፎ ነገሮች ቢኖሩ ቀለል ያለው መጥፎ ነገር እንመርጣለን ከ2012 በኋላ ከመጣው መጥፎ ነገር ከ2012 ግንቦት ወር ወዲህ ያለውን መጥፎ ነገር ብንጋፈጥና ብንቀበል ምርጫውን ብናካሂድ የተሻለ ይሆናል ሁለት ጥሩ ነው ገምታ ከኦሮሞ ፌደራላዊ ኮንግረስ ተናግሬ ያለው ምናልባት ካልተያዘላችሁ አቶ ጥሩ ነው ይበሉ ሌላው ምንድነው ተዛማጅ የሆኑ ቃላቶችን ወይም ምክንያቶቹን መጠቀም አስፈላጊ አይደለም ምንድነው እሱ አሁን ሰላም የለም መራበሽ አለ ለምሳሌ ኮንዶሚኒየም ማከፋፈል አልተቻለም የሚለው ነገር ምንም ተዛማጅነት የለውም እንዳው ያ ኮንዶሚኒየም የተሰራበት ቦታ የተፈናቀሉ ህዝቦች ማሰብ ይችላል እሱ ነው የበለጠ ከኮንዶሚኒየም ወይ የበለጠ እኔ ከዛ ቦታ የተፈናቀሉ ሰዎች በጣም ያሳስቡኛል ባለቤት ዘበኛ ምስት ገረድ ልጆች ለማኝ የሆኑበት መጀመሪያ ያሳውራ ከአጀንዳ ስለወጣች ነው የምታገሳቸው ጠቅለል አርጉትና ለፉ አዎ ይሄ ነው አንዱ ሌላው አሁንም ኢሃደግ ላይ ኢሃደግ ነው ስልጣን ላይ ያለው አንዱ ጠቅላይ ሚኒስትር ወርዶ ሌላው ጠቅላይ ሚኒስትር መተካቱን አይደለም አጠቃላይ ሲስተሙ ነው የምናየው ያ ሲስተም ለውጥ ተደረገ ይሉታል በኔ በግሌም ሆነ እንደ ፓርቲ ለውጥ አይደለም የተወሰነ መሻሻል ተደርጓል እንዴ የተወሰነ መሻሻል ተደርጓል በምንልበት ጊዜ በየቦታው ችግር የለም ማለት አይደለም በፓርቲያችን ላይ ቀደም ሲል ከፍተኛ የሆነ ችግር ነበር ዛሬም ቢሆን ችግር አለ ምዕራብ ወለጋ ግንቢ ውስጥ ቅዳሜ አርብ ዕለት የተደረጉ ነገሮችን እዚ አጀንዳው ስላልሆነ መግለጽ አስፈልግም እንጂ አለ ችግር አለ ስለዚህ
with or without all those problems kaza neza hulu chigroch weim kaza neza hulu chigroch betelay ma mirchaw makanawen nor bala mengist demo ihin lemakanawen giddeta allebet kezb bemisebeseb tax yemitadader mengist ihin sira liyakanawunlet yigbal mirchan fitawi lemadrek betechale meten tenkaqe betemallabet noita ihe kalone crisis ethiopia ust ifetteral ihin no lelaw kezi gar حزب يتبالى يمنكره ونتو نغر لمنناغر حزب دغافي علن يمرطنال بلن نامنالن انيا كالتمرط ويم اوفيكو ابالات كالتمرطو ايه مدر يغلبابطال يمل امنت يلن اي غلبابطم ليلوچ بارتيوچ يمرالو انيا دمو حزب يدغفنال بلن سلمناسب نو يم مرچا يكايد بلن يمنناغرو انا انزي ايه غوسا هونو منامن يملو نجر تنش يكبدال ويم يقفالنا اندزي نو ليلا يتنسى نجر اند مكنيات يتقطرو مقرشا لا لغلصنا كونتينر بميسرقبت اگر است انديت مرجا هون انكايدالن يمل مكنيات يقربال كونتينر كو ايدلم بالاسترا بهراي بانك است تكتو زرفيا تكناونو بتال كو نو ايهي سيستم يقير نو እቺ ይሄ የዝርፊያ ሲስተም ዛሬ ምንድነው ዝርፊያው እየቀጠለ ያለው ምን መሰላችሁ አንዱን ካድሬ ከአንዱ ወረዳ አንስቶ ሌላ ወረዳ ላይ ማውሰድ ከአንዱ ዞን አንስቶ ሌላ ዞን ላይ ማውሰድ የሚከናወን ሸፍጥ ነው ያለው እንጂ አማራር አይደለም ይሄን ሁሉ ወርስት የሆነ ነገሮች ወይ መጥፎ ነገሮችን ይዘን ከዚህ መጥፎ ነገር እንውጣ ነው እነቱ ነገር ለማናገር ህገ መንግስቱ ሙሉ በሙሉ ጥሩ ነው ብለን አንቀበልም እንደውም መጥፎ ነገሮች ይበዙበታል ህዝብን የሚያናክሱ ነገሮች ይበዙበታል ህዝብን ከማናከስ ከህገ መንግስቱ ጀርባ ደግሞ የሚሰሩ ብዙ መጥፎ ነገሮች አሉና እነዚህ መጥፎ ነገሮች ተሸክመን ወደ ምርጫ ሄደን የህዝብ መንግስት እናቋቁም የህዝብ ተጠያቂነት ሐላፊነት ብቻ ሳይሆን ተጠያቂነት ያለው መንግስት እናቋቁም ነው ቃላት ዝም ብላችሁ የሆነ ቃላት ይዘህ ከእንትና ጋር አመናቆሩ ይሄ ለዚህ ብዙ ጊዜ ማጥፋት የለም ታገሱ ቆይ ቆይ ከይቅርታ ጋር ቆይ አንዴ ተረጋጉ እፍቲ አሁን ላይ መስማትም ፈልገው አሁን ከኛ ከሁላችንም በላይ አገርም ይባላል እሱን እናስብ አን የግል ሐሳባችሁ በኔ ስተትም ይሁን በሌላ ሰው ስተት የመረዳት ችግር ውስጥ ወድቆ ከሆነ በይቅርታ እንታለፍ ለሁላችንም የጋራ የሆነ እንዲቆጭ ብለን በሰላም ልናወራም ያስችላል ሰላም መከባበር አገር ሲኖርን ስለዚህ አገርን ካፍ እናርግና ግዴለ የኛን ድምጽ ያዝ እናርገው ምንም አይደለም ለመፍቴ ሐሳብ እድል ስሰጣችሁ ችግሩን መፍቴው እስከቶ ችግሩን ማውራት ሳይሆን እንዲ ቢፈታ ስጋታችሁን እዛው ውስጥ ማንሳት ይቻላል ቆይ ቆይ ከይቅርታ ጋር እንዴ ለመሰላችሁ ፍቀዱልኝ ይሄ ዝም የከለከጥኳችሁ አንጨርስ ይሄ አገሩ ሲያከማቸው የኖረውን ችግር እናንተ እዚ ከዲጋ ቁጭ ብላችሁ አትጨርሱትም በዚህ መረዳት ነው መነጋገር ያለብን ቆይ ቆይ ሰጥቻችኋለሁ ለሁላችሁም ሰጥቻለሁ ያልሰጣችሁ ሰጣለሁ እዛ ጋር ብቻ ያልሰጣሁት ሰጣለሁ ቆይ አንዴ ተረጋግ እንዴት እንቀጥል ተረጋጉ ግዴላችሁ ምንም የተለየ ፍላጎት የለኝ ሰዓት ግን ገደብ አለው 24 ሰዓት ስናወራ አንቀጥልም ሐሳባችንም አያልቅም እኔ እኮ ያንዳንዳችሁ ስታወሩ ውስጤ ሙግት በጣም ትፈጥራላችሁ ግን አልተማገትኳችሁ አንዳንዴ ሰብሰብ አርጌ ላወራችሁ ሊሆንል እንጂ አልተማገትኳችሁ የሁላችሁንም ተቀብያለሁ ማለት አይደለም የሁላችሁንም አልተቀበልኩም ማለት አይደለም እናንተም ልክ እንደዚሁ ነው ጭንቅላታችሁ ውስጥ ብዙ ጥያቄ አለ አቃለሁ ስለዚህ በትዕግስት ወደ መፍቴ እንሂድ ከይቅርታ ጋር አሁን ያሉት ችግሮች ግልጽ ናቸው ሰላምና መረጋጋት ችግር አለ ፓርቲዎች እርስ በርሳቸው ሰላም አይደሉም መንግስትን ራሱ
የማመን ግዴታ አቆ ይለባችሁ ማመን ግዴታ ነው በማታምነው ሁኔታም ግን አብረህ እንዴት ነው የምትቀጥለው ነው እኔ መስማትም ፈልገው መፍትሄም ያስፈልገው ምክንያቱም በመንግስት ወገንም ያሉ በተፎካካሪ ፓርቲ በኩል ያላችሁ ሊያሳስባችሁ የሚገባው ቆመንለታል የምትሉት ቢወክላችሁም ባይወክላችሁም የኛ ነው የምትሉት ህዝብ በሰላም ወጥቶ መግባት ስራ መስራት አለበት አገሩ የሚኖረው በፖለቲካ ብቻ አይደለም የፖለቲካ አለመረጋጋቱ አገሩን እየጎዳው በኢኮኖሚ እየተጎዳን ነው በማህበራዊ ኑሯችን እየተጎዳን ነው ከቦታ ቦታ መንቀሳቀስ ችግር ሆኗል ስለዚህ ምርጫ ማድረግ በኔ እምነት መፍትሄ ነው በተቻለ ፍጥነት ምርጫ አድርጎ ይሄ ነገር መስከን አለበት ብያምናለሁ ስለዚህ የ2012 ምርጫን ዝም ብለን ገና ሳንደርስበት እንዲህ ቢሆንስ ያለን እንቅፋቶቹን ካበዛ ነው በቃ አይቻል አይሆን ለምን መጀመሪያ ባይሆንም ነው እየተነሳን ያለነው መንግስት ላናምነው እንችላለን ለንሰጣው የሚገባ ክሬዲት ግን አለ ተወደደም ተጠላ መጀመሪያ በነበረበት የኃይለኝነት ስሜት ውስጥ አይደለም ያድግ ያለው ይሄን መልካም አጋጣሚ መጠቀም ነው የሚሻለው ወይስ ተመልሶ ጠንካራ ስኪዮን መጠበቅ ነው የሚሻላችሁ ግልጽ ነው እኔ ስጋቴ እንደዜጋ ብትጠይቁኝ ያድግ ተመልሶ አርጮም ይሆን ላለማንሳቱ እርግጠኛ መሆን አንችልም ይሄን ድል ተጠቅሞ ለለውጥ የሚሰራው ኃይል ብንወደውም ባንወደውም እኛ የራሳችንን ድርሻ አበርክተን ቶሎ ወደ ምርጫ መግባት ካልቻልን ልክ ሲረጋጋና ምናልባት ያድግ ውስጥ ያለውን ችግር ሲፈታ ተመልሶ ጠንካራ እንደማይሆንብህ በምን እርግጠኛ ሆናችሁ ስለዚህ መፍትሄ 2012 ምርጫን በሰላም ለማካሄድ እና በጊዜው እንዲካሄድ ምን ይሻላል? የሚሻለው አሁን እንደተባለው እኔ ያልኩት ሐሳብ ብዙ ሰው ሐሳብ የሰጠን የበሰጠው ሐሳብ ላይ ተንተርሶ ነው። ነገር ግን የኔ ሐሳብ የኢትዮጵያ የዲሞክራሲ ግንባታ ሂደት ወይም ካገዛዝ ወደ ዲሞክራሲ የሚሄድ ሂደት በየደረጃው እንዲያድግ ካስፈለገ መጀመሪያ መንገዱ ትክክል መሆን አለበት። ስለ ያፈጻጸም ችግር አይኖርም ማለት አይደለም። ያፈጻጸም ችግር ማንስማማባቸው ህጎች እኛም ጋር አሉ፣ ወደፊትም ይኖራሉ፣ በአለም ደረጃም አሉ። አሜሪካን ሀገር አሁን ብንወስድ ይሄ ሂለሪ እኮ በፖፑላር ቮት አሸንፋለች። በአንጻሩ ደግሞ ኤሌክቶራል ኮሌጅ በሚሉት ትራምፕ አሸነፉ። ህገ መንግስታቸውን ስለሚያከብሩ እንደዛ ሆኑ እንጂ ግን ደግሞ በዛ በኤሌክቶራል ኮሌጅ ሪፕሬዘንቴሽን ብዙ ጥያቄዎች አሉ። ፈርማ አይደለም እንዳልሆነ ግን ያናም ነው ተከብሯል። አሜንድመንት እንዲኖር እየፈለጉ የሚጠይቁ አሉ፣ ደግሞ አክራሪዎች እንዲነካም አይፈልጓሉ። ያ ጤናማ ነው። እኛ ሀገር ግን ኢህአዴግና ህገ መንግስቱ የጸረ ዲሞክራሲ መሰረት ናቸው። አሁን ያለንበት ችግር ሁሉ መዋቅራዊና ህገ መንግስታዊ ነው። በደረጃ ሊያድግ አይችልም። ምክንያት ይልናገር ህገ መንግስቱን ቀስ ብሎ ማሻሻል ይቻላል ይላል። አሁን አንቀጽ 39 ስለመገንጠል ይላል። ኢትዮጵያ ውስጥ ፕራክቲካሊ በዲሞክራሲያዊ መንገድ መገንጠል አይቻልም። መጣላት ይቻል ይሆናል እንጂ አንቀጽ 39 ለማሻሻል በሙሉ ክልሎች በ50 ሲደመር አንድ ማጽደቅ አለበት። ቆይ ህገ መንግስቱን ለብቻ ሌላ ስለዚህ ይሄ ነው እኮ ያልኩት። ይሁን አሁን የምናረገው ምርጫ ዲሞክራሲን በደረጃው ለማሳደግ አይጠቅምም። ስለዚህ ኢትዮጵያ ካገዛዝ ወደ ዲሞክራሲ እንድትሸጋገር ካስፈለገ ህገ መንግስቱን ባልተከተለ ሁኔታ አዲስ ዘዴ መፈለግ ያስፈልጋል። ይሄ ደግሞ ያባት ነው፣ ብዙ ሀገር ሂዶበታል። ኢትዮጵያን ስቴት እናፈር ሳይሆን የኢህአዴግን ህገ መንግስት ተነጋግረን የጋራ አድርገን እንሂድ። ህገ መንግስቱን በሙሉ ይውደቅ አልተባለ። ግልጽ ይሁን የሽግግር መንግስት ነው መፍትሄው። ነው መፍትሄው ብሔራዊ እርቅ የሽግግር መንግስት እንጂ ይሄን ደግሞ ስል ምክንያቴ የኢህአዴግ ህገ መንግስት ጸረ ዲሞክራሲ ስለሆነ እንዲሻሻል ሳይሆን እንዳይሻሻል ተደርጎ የተቀረጸ ስለማይሻሻል ምራፍ 3ን በየትኛው መንገድ ዲሞክራሲያዊ በሆነ መንገድ ልታሻሽል አትችልም። በቃ ላይክሊ ኢምፖሲብል ነው። በቃ አግን እኔ እንደዚህ አላስብ። ስለዚህ ምሳሌ እኮ ጠቅሱ እኮ ምራፍ 3ን ለማሻሻል አልኩኮ አንቀጽ 105 ነው። ቆይ በሙሉ ክልሎች ሲስማሙ እሱን ራሱ ማሻሻል የምትችለው በዛ መንገድ። ቆይ የኔ ጥያቄ አንቀጽ 105 ራሱ የሚሻሻልበት መንገድ እዚሁ ላይ ማንበብ ይቻላል። ኢንጂነር የኔ ጥያቄ እንደውም አንተ እኮ ለያድግ እንደውም ያመላከትከው ነው ምን ማድረግ እንደሚችል። ህገ መንግስቱ ላይ የተወሰኑ 6 ክልሎች ይመስለኛል ሲስማሙ በየክልላቸው ምክር ቤት
ከዛ ደግሞ የፌደሬሽን ምክር ቤትና የተወካዮች ምክር ቤት ሁለት ሶስተኛ ድምጽ ሰጥተውበት ከተስማሙ ህገ መንግስቱን ማሻሻል ይችላል አይቻልም በሁሉም አይቻልም ምራፍ 3ን አልኩኝ እኮ ምራፍ 3 ማለት ዋና ዋና የፖለቲካ መብቶች የተደነገጉበት ቆይ ለህግ ባለሙያዎቹ እንስጥ ህገ መንግስቱን በዛ መንገድ ማሻሻሉ ጠቃሚ ነው ብዬ ስለማላስብ ነው አይቻልም ይችላልው መንገድ አሁንኛ ህገ መንግስቱ ላይ ያለው ነው አስፈላጊ ከሆነ ማንበብ ይቻላል አንቀጽ 104 ላይ ምን ይላል ህገ መንግስት ይሻሻላል እሳቸው እንደሚሉት አሁን ይሻሻላል ነገር ግን ቅድም አቶ ሰለሞን እንዳለው የተወካዮች ምክር ቤት 2/3 ድምጽ የፌደሬሽን ምክር ቤት 2/3 ድምጽ የክልሎች 1/3 ድምጽ ከተገኘ ሐሳብ ተቀባይነት አገኘና ከዛ በኋላ ምንድነው የሚለው ወደ መላው ህዝብና ለውይይት ለመላው ህዝብና ህገ መንግስቱን ለሚያሸሽሉ ይሄዳል ይላል ከዛ በኋላ ነው ወደ 105 የሚሄደው ህዝብ ሳይው አሁን ተሸሻሉ ምናምን የሚባሉ ነገሮች ሁሉ ስህተት ነው ስለዚህ ህዝብ ሳይወያይበት የሚሸሻል ከሆነ ትክክል አይደለም ወደ ህዝብ መላው ህዝብ ይላል መነበብ ይቻላል አሁን ግልጽ ለማድረግ ተጊዜ አንጻር ካልሆነ በስተቀር ቃል በቃል ይሄን ነው የሚለው ኢንጂነር እኔም ስላነበብኩት በዚህ ጉዳይ ላይ ነው ማለት አሁን 105 ብታነቡት ምራፍ 3 ምራፍ 3ን ስለማሻሻል ብትል ምራፍ 3 ደግሞ ዋና ዋና የፖለቲካ መብቶች አሉት በቃ ያ ማለት በዛ መንገድ ማይ ያ ማለት አሁን መሰረታዊ የሆኑ የፖለቲካ ልዩነቶች የሚሉት የኢሃዲግን ፕሮግራም አትነካም ማለት ቆይ አሁንኛ ካጀንዳ አንውጣና ቆይ ትኩረታችን አይሚ በቀላሉ ምሻሻሉ አሉ በቀላሉ መሻሻል የሚችሉ አንቀጾች አሉ ቆይ ሁለታችሁ ላይክሊ የማይቻል ነው ምክንያቱም ዲሞክራሲያዊ አይደለም ነው መንገዱ እኮ ዲሞክራሲያዊ አይደለም ስል በጣም ትንሽ ህዝብ ያለው የሐረሬ ክልል ምክር ቤት ማለት ነው አይደለም በዲሞክራሲ ሌላው የኢትዮጵያ ህዝብ ወስኖ ይሻሻል ብሎ 50 ሲደመር ቢስማማ ሐረሬ ውስጥ 50 ሲደመር 1 ሳታገኝ ፕሮ የሆነው 49 ቢሆን አገንስት የሆነው 51 ቢሆን በሁለት ድምጽ ልዩነት ምክንያት ሜጆሪቲው የኢትዮጵያ ህዝብ የደገፈው ነገር ትንሽ ሆነቹ ክል ሊቀር ይችላል ስለዚህ አንድ ዲሞክራቲክ ነው ህገ መንግስቱ ነው አጀንዳ አይደለም ቆይ ከይቅርታ ጋር አጀንዳ አይደለም ለምን እዚህ ውስጥ ትገባላችሁ ህገ መንግስቱ ራሱን ችሎ ውይይት ይፈልጋል እዛ ውስጥ አትግቡ ባለው ህገ መንግስት ቀድምኮ የተነሳው ነጥብ ምንድነው ህገ መንግስቱን አይጠቅምም ዞርበል ካልነው ይቻላል እሱን ማረግ እሱን ለማረግ ግን ምናልባት አንተ ያቀረብከው የሽግግር መንግስት መቋቋም አለበት ሊያስገድ ይችላል ያኔ መንግስቱም ፈርሷል ህገ መንግስቱም ተተነዋል ማለት ነው ምናልባት የሽግግር ቻርተር ምናምን ያን ብዙ ነገር ውስጥ ልንገባ እንችላለን ልክ ኢህአዴግ የደርግን ሰርዞት የሽግግር መንግስት አቋቁሞ እንደቀጠለው ማለት እኮ ነው እሱ አንድ አማራጭ ነው ምርጫው መካሄድ ያለበትም ስለዚህ መፍትሄው ይሄ ነው ብሎ መናገር ይቻላል እውነት አሁን ወደ ህገ መንግስቱ ውስጥ ግን ከገባን ሌላ አጀንዳ ነው የሚሆንብንና 2012 ምርጫን አሰምሽኔ ይሄ ያሁን ያለንበት ነገር በየደረጃው ኢንክሪመንታል በሆነ ዲሞክራሲ ለማሳደግ ያፈጻጸም ችግሮችን ይያረም ያልተሻሻሉ ነገሮችን ያሻሻል ለመሄድ መጀመሪያችን ፋውንዴሽናችን ትክክል አይደለም በጸረ ዲሞክራሲያዊ መሰረት ላይ ቆመህ ዲሞክራሲን መጨረሻ ላይ ማግኘት አትችልም ግልጽ እኮ ነው በቃ አጥታ ብታረጋው ስለዚህ ህገ መንግስቱን ተከትለን መሄድ ሳይሆን የሽግግር መንግስት ተቋቁሞ ህገ መንግስት ቀይረን እንቀጥል ነው በቃ የኢትዮጵያ ችግር መዋቅራዊና ህገ መንግስታዊ ነው በቃ ይሄ አንተ ሐሳብ ነው በቃ መፍቴ ነው ነው